بسم الله الرحمن الرحيم الحمد لله الحمد لله الذي خلق كل شيء فقدره تقديرا واتقن ما شرعه حكمه وتدبيرا وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أرسله إلى الخلق بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا صلى الله عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما كثيرا أما بعد فيا أيها المؤمنون السلام عليكم ورحمة الله وبركاته من الله تشولين عندما كرمات تشولين ሰላት የሁለት ሀገር መብራት የተሰኘው ተከታታይ ትምህርታችን ኢንሻ አላህ ጀምሯል ክፍል ሀያ ሁለትን ይሸላችው የመጣሁትኝ በዛሬው ፕሮግራሜ ሑክሙ ታሪክ ሰላህ ይሰኛል ሰላት የማይሰግድ ሰው ሸሪያዊ ብይን ምንድን ነው የወሳይ ድርስ ነው ቁልፍ ትምህርት ነው እንዴት ነንኛ እንግዲህ እውቀት በሁለት ዋና ክፍሎች መደባል እውቀት በባህሪው ማለት ነው እውቀትን ከመውሰድ አንጻር ትምህርትን ከመማር አንጻር እውቀቶች በሁለት አይነት ነው የሚከፈሉት አንደኛ ግዴታ የሆኑ እውቀቶች አሉ ፈርደል አይን የሆኑ እያንዳንዱ ሰው መማር ያለበት እውቀት አለ በሁለተኛነት ደግሞ ፈርደ ልኪፋያ የሆኑ የተወሰነ ሰው ከተማራቸው የሚያብቃቁ የእውቀት ዘርፎች አሉ ለምሳሌ የመጀመሪያውን በእያንዳንዱ ግለሰብ ላይ ግዴታ ከሚሆኑ እውቀቶች መካከል ተውሒድ ግድ ነው አምስቱን እስልምናዎች ስናያቸው የመጀመሪያው ሸሃደተይን ነው ሸሃደተይን ማለት የሰውየው ስትንፋሱ ነው የሰውየው ህሉና የሚወሰንበት ነው የመኖርና የመሞት ጉዳይ ነው ሸሃደተይን በሕይወት የመቆየትና ያለመቆየት ነፍስ ነፍሳልባ ነው ተውሂድ የሌለው ሰው ምናልባት ቆሞል ይሄድ ይችላል ግን ትልቁን ህልውናውን ውን አላረጋገጠም የእኺራውን ህልውና ተውሂድ የሌለው ሰው ማለት ነው ስለዚህን ስለ ተውሂድ ማወቅ ስለ ተውሂድ ማስተማር የሁላችንም ግዴታ ነው ስለ ተውሂድ አላውቅም እኔ አልሰማሁም ነበር አይሠራም ወይም የተወሰነ ሰው ስለተማረው ይበቃል ወይም የተወሰነ ሰው ስላስተማረው እነ የሸፍነውት አይባልም ፈርደ ለአይን ነው ግዴታ ነው እኛ አካባቢ ተውሒድ እናጣን ቤተሰቦቻችን ሽርክ ተዘፈቁ አይሰራም ይሄ ጥረት ማድረግ አለብሽ እሱም መማር አለበት እዚ ገጠር ውስጥ ያለ ቤተሰብ ግዴታ አውቀት ስለሆነ ማለት ነው የተወሰኑ ውስታዞች የተወሰኑ ዑለሞች ብቻ ተምረው ያን እንዲሸፍኑት አይፈልግም እነርሱም የራሳቸውን እየተወጡ ነው አንቺም እጅሽን አጣጥፈሽ መቀመጥ የለብሽም ሁለተኛው ሰላትን እኒ ሰላትም ፈርደ ለዓይን ነው እነክል ብቻ ይሰግዱታል ተብሎ የሚተዉ ጉዳይ አይደለም ገበሬውም ነጋዴውም ቃልቻውም ሴቱም ወንዱም ተማሪውም አዛውንቱም ጥቁሩም ነጩም አረቡም ሁሉም ይመለክተዋል ፈርደል ዓይን ነው ግለሰባዊ ግዴታ ነው ይሄ ፈርዶል ኪፋያ የምንለው እውቀት ዓይነት አይደለም ማለትም የተወሰነ ሰው ካወቀው ሌላው ባይማረው ችግር የለውም የምንለው ጉዳይ አይደለም ሰላት ምክንያቱም ሰላት መስገድ ግዴታ ስለሆነ ስለ ሰላት መማረም ግዴታ ነው ስለዚህ እንደ ቀላል እንዳናየው ይህን ትምህርት ፈርض ኪፋያ ደግሞ የተወሰነ የህብረተሰብ ክፍል ያንን እውቀት ካወቀው ሌላው ባያውቀውም ባይማረውም ችግር ማያመጣለን ለምሳሌ የፈራኢድ እውቀት የእስላማዊ የውርስ ህግጋቶች አሉ እግዳ ነቢዩ ለ ሰላት ወሰላም መጀመሪያ ከምድረ ገጽ የሚጠፋ እውቀት ፈራኢድ ነው ብለዋል ይሄ የውርስ ህግ እስላማዊ የውርስ ህግ ትልቅ ቀመር ነው ይሄ ከምድረገጽ ከሚጠፉ ዒልሞች መካከል ቀዳሚው ነው ብለዋል እንደዚህ ከመሆኑም ጋር ይሄንን ነቢያዊ አደራ ለመወጣት ሁላችንም መማር አለብን ነቢዩ ለ ሰላት ወሰላም አስጠንቅቀውናል በተቃራኒ ወይም በተዘዋዋሪ መንገድ ተማሩት አደራ እያሉን ነው እንደዚህም ከመሆኑ ጋር ግን በሁላችንም ላይ ግዴት አይደለም የተወሰኑ አሊሞች የተወሰኑ ምሁራኖች የተወሰኑ ሊቃውንቶች ከሸፈኑት ሌላው ይህንን እውቀት እንዲማር አይገደድም ፈርደ ልኪፋያ ሌሎችም እንደዚሁ ግድ የማይሆኑ የተለያዩ እውቀቶች አሉና ሰላትን ስናየው ግን በሁላችንም ላይ ማወቁ መማሩ ግድ የሚል የእውቀት ዘርፍ ነው ዛሬ እንግዲህ እንሻ በዋናነት ሶላት የማይሰግድ ሰው ህክሙ ምንድን ነው ሶላት የማይሰግዱ ወንድሞች እህቶች በጣም እየተበራከቱ የምናይበት ዘመን ደርሰናል ሀቂቃ በጣም ነው የሚያሳዝነው ሙስሊም ሆኖ ሶላት አለመስገድ የሲም ሙስሊም እንጂ አላህ ዘንድ በኩፍር ነው የምትታወቀው ወንድሜ በቃ በግልጽ ልንገር ትልቅ አደጋ ላይ ነቅ ማንነትክን አላገኘክም በተለይ በተለይ በክህደት ጋር አብሮ ከሆነ ደግሞ ያው ሙሉ በሙሉ አላህ ዘንድ ያለን ማንነታችን እስላማዊ ማንነታችን ዋጋ ኣቶል ማለት ነው እስኪ እንሻ አላህ አሕካሙ እንመልከት እብን ቁዳማ እየተባሉ ታላቅ ዓሊ ምን ይላሉ ታሪከ ሶላት ኢላ የክሉ ይላሉ እንግዲህ ታሪከ ሰላት የተወሰው ማለት ነው የማይ አይደለም ሙሉ በሙሉ የተወ ሰላትን የካደ ማለት ነው ሶላትን የተወ በሁለት አይነት መልኩ ሊገለጽ ይችላል አንደኛ በቃ ሶላት የለም አልሰግድም ምን ያደርጋል ሰላትን የካደ ነው የመጀመሪያው ይሄ ምንም ጥርጥር የለውም ከስልምና ይወጣል አያስፈልግም ሶላት እኛ ላይ ዋጅብ አይሆንም እኛ ገበሬ ነን ዕውቀት የለን? ሰላት መስገድ ያለበት ዑለማው ቃልቻው ውስታዙ ምሁሩ ብቻ ነው ብሎ የሚያስብ በእኔ ላይ ዋጅብ አይደለም ብሎ የሚክድ ይሄ የካፊር ሁክም ነው የሚሰጠው ከእስልምና ይወጣል ሙሉ በሙሉ ያለ ጥርጥር ማለት ነው ሌላው ሁለተኛው አይነት ታሪክ ሰላት በመሰልቸትና በመዳከም ሰላትን የሚያንጠባጥባለን ተወሰነ ቀን ይሰግዳል ተወሰነ ቀን ይተዋል ያቆራርጣል ዙሁርን ሰግዶ ዓስርን አይሰግድም ይሄ ደግሞ ሓድ ይኖረዋል ቅጣት ይኖረዋል ነገር ግን በኩፍር ሑክም አይሰጥበትም ማለት ነው እንሻ እስኪ ዕለሞቻችንን ብይን አብረን እንመልከት ታሪክ ሰላት ላ ይላሉ እብኒ ቁዳማ የተባሉ ታላቅ የፊቂህ ሊቃውንት አያገልም አሉ ምን ከመሆን እማ አየኩነ ጃሂደን ቢሃ ዋጅብነቷን የሚክድ አሉ አው ገይረ ጃሂዲን ወይም የማይክድ ግዴታነቷን የሚክድና አይ ግዴታናት ግን እኔ ስንፍና አለብኝ የሚል ማለት ነው ቅድም ያብራራሁት ፈኢን ካነ ጃሒደን ዋጅብነቷን የሚክድ ከሆነ نظر فيه يتأبك على له قالت مجزي ستوال اونات هي سو كدوال وي يبالال فرد اللي في بتسلونه انقدي هي سيتبك يمتايو نجر فان كان جاهلا به ساوك كونه بدون قرنا كونه وهو ممن يجهل ذلك አይ ይሄ ሳያውቅ ነው ይባላል ለምሳሌ በምን በምን ከልሐዲት ልእስላሚ አዲስ እስልምናን ተቀብሎ ሊሆን ይችላል ወናሽኢ ቢባድየቲን ዘላን በረሃ ውስጥ የሚኖር ምንም አይነት እውቀት የሚሰጥበት በረሃ ሰው ጋር ሳይገናኝ ለረዥም ጊዜ ዘላን ሆኖ የሆነ ቢሆንስ በዚህ ሊሆን ይችላል አሉ ዑሪፈ ውጁበሃ سلزيه يأوك أتكي قرسل اللبت يسالة نقديت ان عنات اندي ماري درقا اللالو وعلي ما ذلك اينا اندي ولم يحكم بكفره كهادين تابلو تبلو بينا يستبتم. لأنه معذور ايه معذور نو مكنيات او ينو مكنيات يسد وإن لم يكن ممن يجهل ذلك እንግዲህ ከነዚህ ተቃራኒ የሆነ ሰውስ ይሄ እውቀት ሳይደርሰው ቀርቶ ነው የማይባል ማለት ነው ከናሽ ሚን ልሙስሊሚን ፊ ልአምሳር ወልቆራ ለሚዕዘር ከተማ ውስጥ ከሙስሊሞች ጋር የሚኖር ሰው ግን ዑዝር አይሰጠውም ምክንያት አይደረግለትም ማለት ነው ወለም ዩቅበል ምንሁ ዲዓኡ ልጀህሊ ድንቁርናን መሃይምነትን ይፋ ቢያደርግ ማንም አይቀበለውም አንድ ሰው ከሙስሊሞች ጋር እየኖረ ከዑለማ ጋር እየኖረ ሙስሊም ያለበት ቦታ ላይ እየኖረ ስለ ሰላት አላቅም ቢል ማንም አይቀበለውም እርምጃ ይወሰድበታል ማለት ነው አላሁ አክበር ይሄ ነው እስልምናችን እንግዲህ ወሑኪመ ቢኩፍርሂ በክህደት ብይን ይተላለፍበታል ስብሓንላ በገጠር እኮ ስንትና ስንት ነው ስንትና ስንት ሰው ነው ሰላት ለዑለማ ብቻ የሚመስለው ሰላት ለኡስታዞች ብቻ የሚመስለው ስንትና ስንት ሰው አለ ስብሓንላ ከተማም ውስጥ ጫቱን ቁጭ ብሎ እያላመጠ ውስታዝ እናንተ እንግዲህ ስገት እንጂ ሶላቱን እኛ እኳ አልሆነልንም የሚሉ ሰዎችን ማየት በጣም ያሳፍራል ሐቂቃ لأن الأدلة الوجوب ظاهرة في الكتاب والسنة بحديث النبي القرآن أنقري صلاة قد تانت بغلس يتك أمت تاني والمسلمون يفعلونها على الدوام مسلموش بيك أنو يسجدوا إياي أني مسلم لال جن صلاة يسجد إيه من أما عذرين ورون. الله أكبر كفر يا كنان نبال ወንድሞቻችሁ እንድረሱላቸው አባቶቻችሁ እንድረሱላቸው እህት እናቶቻችሁን ሰላት እንዲሰግዱ አድርጉ አላሁ አክበር አንተ ሰላትን አሻፈረይ ብለህ የሸሸግ ሰላትን አሻፈረይ ብለህ አልሰግድም ብለህ በልብህ ትዕቢትን ቋጥረ የተቀመጥ ከወንድሜ ሆይ አላህ ንፍራ ወላሂ ነገ አማምላህ አንተ ምንም ነክ ኢመንት ነክ የትንኝ ክንፍ እንኳ ያክል ድርሻ የለህም ወንድሜ ዛሬ ምናልባት ብር ሊኖርህ ይችላል ዛሬ ምናልባት ጤና ሊኖርህ ይችላል ዛሬ ምናልባት ሀብት ሊኖርህ ይችላል ሰላት ካልሰግድክ ግን አንተ አልላህ ዘንድ ምንም ነክ ዳው ይበልጥሃል ዛሬ ላይንህ የተጸየፍከው ሙስሊም ነገ ዘንድ ነገ አላህ ዘንድ ትልቅ ደረጃ አለው በሶላትህ ነው አንተ ዱንያ አኼራህ የሚለካው በተውሂድህ ነው የምትመዘነው ነገ በገንዘብክ በጤናክ በቁንጅናክ በውበትክ አይደለም ነገ አላህ ዘንድ ደረጃ የምታገኘው በተቅዋክ ነው በሶላትህ በሰነቅከው ትልቅ ተቅዋ አላሁ አክበር ታሪክ ሰላ ሰላትን የተወሰው ግዴታነቷን ክዶ ከሆነ ይከፍራል ይህ ምን ነው ደግሞ አልሰግድም ሰገር አልሰግርክ ምን ታመጣለህ አላሁ አክበር ይሄንም ምንትል ሰው ዋ መከራህ ነገ ፈወይሉ ልልሙሰሊን ተብሏል ለሰጋጆቹ እንኳ ወዩላቸው ብሏል እንኳን ላንተ ወዮልክ አላሁ አክበር ወዮልሽ ቴ ዛሬ በመላሴ ሽምት ዛሬ ሰላትን በተመለከተ የፈጸምሻት ክህደት ነገ ዋጋት ስከፍልይሽለች ፈላ የኽፋ ውጁቡሃ ዐላ መን ሃ ሃሉሁ እንግዲህ حالو بزي هاي نتوني تاي ما صلاة واجب النت يدبك البتم فلا يجهادها إلا تكذيبا لله لله تعالى ولرسوله وإجماع الأمة الله النار يا أمة إجماع لما كلف قال هنا بكر لما سواشت قال هنا بكر صلاتنا يقدم يسو وهذا يصير مرتدا عن الإسلام ስለዚህ ከእስልምና ይወጣል እንዲህ አይነት ሰው ሙስሊሞች ሲሰግዱ እያየ በቁርአንና በሐዲስ በግልጽ ሰላት ዋጅብ መሆኗን እየሰማ እያወቀ የዓለም ሙስሊሞች በተመሳሳይ አቋም ዋጅብነቷን አጽድቀው እየሰገዱ እያየ ሰላት አልሰግድም አሻፈረኝ የሚል ሰው ወላ እስልምና ውስጥ የለም አላሁ አክበር በጣም ያሳዝናል እኮ ያሳፍራል ሙስሊም ነኝ የሚል ሰው ሰላትን ሲክድ ከአምስቱ የእስልምና አርካኖች ውስጥ አንዱን ካደ አንዱ ከፈረሰ ደግሞ በአንዱ የእስልምና ማዕዘን የካደ በሁሉም እንደ ካደ ነው የሚቆጠረው አላሁ አክበር ስንትና ስንት ሰው ሰላት የሚያሳልፋለን سنت الناس انت صلاة يتولى بما ترش على انجليه بن من الالو وهذا يسير مرتدا عن الاسلام وحكمه حكم سائر المرتدين في الاستتابة والقتل انجليه توبة كيزيو ميست اوال يا قدي يا حكم مبين في ወላ አዕለሙ ፊ ሃዛ ኪላፈን ኢላ በዚ ጉዳይ ላይ ምንም ውዝግባ ላይ ውዝግባላየሁም ኢንተሃ ሚነል ልሙኒ ሙኒ በተባለው ኪታባቸው ላይ ጠቅሰውታል ማለት ነው ቅጽ 2ለት ቅጽ 1 ንቶ 5 ላይ ይህ እንግዲህ ዋጅብነቷን የካደው ሰው ብይን ነው አንድ ሰው የሶላትን ዋጅብነት ዋጅብነቷን እሱ ነው የሚያውቀው እንዴት እንደ ካደ በግልጽ ሊናገር ይችላል ሶላት አልሰግድም ምን ያደርጋል ሶላት እናንተ ሰገዳችሁና ምን አመጣችሁ ብሰግደው ብሰግደው የማያልቅ ጉድ ይሄ የክህደት አይነት ነው ይሄ ማለት ተቃውሞ ነው ምን ያደርጋል እያልን ነው እንደዚሁም ሳንናገር ቀለባችን ላይ ራሱ ክህደቱ ካለ ምክንያቱም አይደበቅም ከአላህ ምናልባት ለሰው ባናወጣውም ሶላት የተውንበት ምክንያት ክህደት ከሆነ ምን ያደርጋል ብሎ ውሸት እኮ ነው ብሎ በቃ መጎናበስ ብለን ውስጣችን ክህደት ካለ ይፋ ባናደርገው እንኳ ይሄም ራሱ ለኩፍር ለክህደት ይዳርጋል ማለት ነው ይህ እንግዲህ የመጀመሪያው ህክም ነው እዚህኛው ላይ ደግሞ በተሃውና በተካሱል በመሰላቸትና በመታከት ትክትና ካለ ስልቹነት ካለ በሰላት ላይ ማለት ነው ገና ሲቆም ያንቀላፈዋል ያዛገዋል በቃ እንቅልፉ ይመጠዋል ይደብረዋል ጅሙዓ ሶላት ሊሰግድ ሂዶ እንቅልፍ ይተክለዋል ቁርአን መቅረት አይፈልግም መተኛት ይፈልጋል በቃ ይሄ የመታከት የመሰልቸት ምልክት ነው አታ አምስት አውቀት ሶላት በሚሰግዱ ሰዎች ላይ እንኳ እንደዚህ አይነት ጉዳዮች ይታያሉ ሁሌም በጫጭር ሶላቶች ቶሎ ሰግዶ መቀመጥ ነው የሚፈልገው ቶሎ ከመስጅድ መውጣት ይፈልጋል ጀማዓ ሶላት መስገድ አይፈልግም ወደ ዋናው ህክም አልመጣውም ወደ ሁለተኛው እንደው እነዚህ እንኳ ብዙ ሰዎች የሚጠቃባቸው በሽታዎች ናቸው መሰልቸት ማለት ይሄ ነው ያ ሁለተኛው ህግ ያልነው ነው ግን የመጀመሪያው ክዶ ነው የሶላትን ውጁብነት ግዴታነት ክዷል ይሄ ያው ካፊር ነው በሁሉም علماዎች ዘንድ ተመሳሳይ አቋምነት ነው ሁለተኛው ደግሞ በተካሱልና በተሃውል የሚያቆራርጥ ሶላት ያው واجب እንደሆነ ይቻውቃል ግን በቃ አይሰግድም ሶላት አልካደም ያምናል ይሄ ነው ሁለተኛው አይነት ይሄማ እያዛጋ ያበቃ ያፋሸገ የተጫጫ ነው እየከበደው የሚሰግደው ያው አጓድሏል ሶላትን ምናልባት አላህን እያውን አይቶ ሶላቱን ሊቀበለው ይችላል እዚህ ህክም ውስጥ አይገባም ታሪከ ሶላት ውስጥ አይገባም አምስታውቁ ሶላቱን ከሰገደ እንዲሁ እየተንፏቀቀ እያዛጋ እየደበረው የሚሰግደው ዝሁክ ሁክም አይገባም ግን የሶላቱ ኳሊቲ የሶላቱን ተቀባይነት አላህ ነው የሚወስንለት ይህን ግን ዋጅብ መሆኗን አይክድም ዋጅብ ናት የሚል እምነት አለው ነገር ግን አይሰግድም ይሄ ሁለተኛው ነው ወመን ተረካሃ ተሃውነ ቢሃ ወስትክፋፍን ቢሃቅሃ እንዲሁ ደ የምትከብድ ነገር አይመስለውም ይሰላቻሊያልፈዋል ይተዋል ፈሃذ ለ እክተለፈ ልዑለማኡ ፊ ሸእኒ ዑለሞቻችን እንግዲህ በዚ ጉዳይ ላይ ተወዛግበዋል ፈሚንሁም መን የሕኩሙ ቢኩፍሪ ወሚንሁም መን የሕኩሙ ቢዓደሚ ኩፍሪህ እንግዲህ በኩፍር ሕኩም የሰጥጧሉ እንደዚሁ ደግሞ ኩፍር ደረጃም ያላደረሱታሉ ومنهم من يحكم بكفره اذا كان تاركا لَهَا بالكليه اليوم واجب أن نتعامل بمن من ما يسجد كونه كهادينو اما اذا كان يصلي احيانا واحيانا لا يصلي فهذا لا لا يحكم بكفره عندي سجدال توسنه غزي سجدال توسنه غزي يقومال ليقررطال يتسلات شي مالته ايه يو بكهدت ህክማይሰጥበትም የሚልዋሉ ዕላ ኩሉ ሓሊ ንስኪ የታላላቆቹን አኢማዎች ኣመለካከትኒ ጃአ ፊልሞውሶዓትልፍያ በተባለ ኪታብ ቅፅ 5 ገጽ ቅጽ ከገጽ 54-54 ላይ ተገልጿል ዛሃበል ማሊኪ የተወሻፊዕያ ኢማሙ ማሊክና ኢማሙ ሻፊዕይ ምን ይላሉ ኢላ አነ ታሪክ አሰላት ተሃውነን ወከሰለን ላ አሉ በትክትና በመሰላቸት ሰላትን የተወሰው አሉ ላ ጅሁደን በመካድ ሳይሆን ማለት ነው ያ ምናልዋጅ መሆኗን ግን ስልቹ ነው ይቅተሉ ሓደን አሉ በቅጣት ምክንያት እንዲገደል ይደረጋላ ሉ በክህደት ኣደለም ይገደሎ ዩ ቅጣት ስለ ማለት ነው አይ አነ ሕክመሁ በአደል ልመውቲ ሕክሙ ልሙስሊሚ ፈዩغሰሉ ወዩሰላ ዓለይሂ ወይድፈኑ ማዕ ልሙስሊሚን ሓዲ ነው የሚቆምበት ልክ ዛኒ ማለት ነው ዝሙት የሰራሶ ነው ይገደለው ስለዚህም በስልቹነት ሰላትን የማይሰግድ ሰው እንግዲህ ዋጅብነቷን አልካድም ስብሓንላህ ኢማሙ ሻፊዕይ ናቸው እንግዲህ ያሉት አላሁ አክበር ኢማሙ ማሊክ ናቸው ያሉት ሐድ ይቆምበታል አሉ ሓዱ ምንድን ነው ግድያ ነው እንዲገደል ይደረጋል ነገር ግን እንደዚያንኛው እንደ መጀመሪያው አይደለም የመጀመሪያው ራሱ ሙስሊሞች አይከፍኑትም አይታጠብም ሰላት ልጀናዛ አይሰገድበትም ሙስሊሞች መቃብር ሁሉ አይቀበርም ያንኛው የመጀመሪያው የሶላትን ዋጅብነት የካደው ሰውዬ ማለት ነው አላሁ አክበር ይሄንኛው ግን የሶላትን ዋጅብነት ሳይክድ በመሰላቸት ምክንያት ሶላትን ያቆመ ሰው ሐድ ይቆምበታል የግድየ ሐድ ማለት ነው ቅጣቱ ነገር ግን ሐዱን ስለተፈፀመበት የሙስሊሞችን ክብር ያገኛል ይታጠባል ሶላት ልጀናዛ ይሰገድበታል ከዚያም ሙስሊሞች መቃብር ላይ ይቀበራል አሉ እስኪ ኢማሙ አሕመድን ደግሞ ኢማሙ አሕመድ እንግዲህ ሰላት ላይ በጣም ጠንካራ ህክምና ያላቸው እንዲያውም አብዛኛው رأس وذهب الحنابلة إلى أن تارك الصلاة تكاسلا يدعى إلى فعلها ويقال له إن صليت وإلا قتلناك بلا ما استنقى كي سجد سقاد بلا على بلا زيان قل فإن صلى وإلا وجب قتله كسجد سجد على بلا زيان قدية يفسم

وقيل كفرا أي لا يغسل ولا يصلى عليه ولا يدفن في مقابر المسلمين لكن لا يرق ولا يسبى له أهل ولا ولد كسائر المرتدين الله أكبر تري <applause> لترية درغولة لسوسك أن يكلم على يجدل ሳይከፈን ማለት ነው እንደዚሁም ሰላት ልጀናዛ ሳይሰገድበት የሙስሊሞች የመቃብር ቦታ ራሱ አይቀበርም አላሁ አክበር ሰላት የማይሰግድ ሰው ይሄ ነው እንግዲህ ሸሪያችን ያስቀመጠው ሰላት በማይሰግድ ሰው ላይ ክሙ ይ ነው እኛ የትንንታደ ያለ ነው ስለ ሰላት እንግዲህ አስፈላጊውን እውቀት እስካሁን ሰላት በተውሂድና በኩፍር መካከል የቆመች ትልቅ ግንብ ነች ብለናል ሰላት የማይሰግድ ሰው አጥሩን አልፎ ወደ ክህደት ቦታ ነው የሚገባው የቅርብ ዘመናችን ሊቅ ኢብኑ ዑሰይሚን ረሒማሁላህ ምን ይላሉ ታላቁ ኢማም መጅሙዐ ልፈታዋ በተሰኘው ኪታባቸው ላይ ቅጽ 12 ገጽ 55 ላይ አለዚ የظሃሩ ሊ አነሁ ላ ኢላ ቢተርኪል ሞጥለቅ? بحيث لا يصل لا يصلي أبدا لن يندم له ملو بملو صلاة كالتو يا كفر بين أي تلال بك بترك المطلق ملو بملو أبدا يما يسجد كهنا يكفر بيني تلالف بتال على بلزيا وأمام يصلي أحيانا فإنه لا يكفر አንዴ ሰገድ አንድ ጊዜ ተወት የሚያደርግ ግን ይሄ ሁክም አይተላለፍበትም ይላሉ እንሻላ እንግዲህ ታሪከ ሰላ ሰላትን የተወሰው ሰላትን የማይሰግድ ሰው ለሰላት እጅ ያልሰጠ ሰው ሰላትን አሻፈረኝ ያለ ሰው በክህደት ነው እስልምና ውስጥ ብይን የሚተላለፍበት ይሄን ግን ለዘመናት በገጠር በተለይ በገጠሩ አካባቢ የነበሩ ዑለሞቻችን ለሆዳቸው ሲሉ ደብቀው ትኖረዋል ሁሉም የፊቂ ክታቦች ላይ በግልጽ ተቀምጧል አብዛኛውን ጊዜ እንግዲህ በኢትዮጵያ ለረዥም ዘመናት ሲቀራ ስንማረው የነበረው የፊቂ ትምህርት ስለሆነ ማለት ነው አላህን ፍሩ ትክክለኛው እውቀት ይሄ ነው ነቢዩ ዓለህ ሰላት ወሰላም ያስተማሩት በዚህ አይነት መልኩ ነው አንድ ሐዲስ ላቅርብላችሁና እንሻ አላህ የዛሬው ትምህርታችን እናጠናቅቃለን ዐብደላህ ብን ሸቂቅ አልዑቀይሊ የተባሉት ሰሓባ ምን ይላሉ ትርሚዚ ረዋሁ ትርሚዚ እዩ 2622 ሐዲስ ነው ወሶሓሁ ልአልባኒ ዩፍሒሕ ትርሚዚ

ይረ አሰላህ ከሶላቱ ውጭ አሉ ሥራዎችን በመተው ለክህደት ይዳርጋል ብለው የሚያዩት ሶላትን መትው ነበር ይላሉ አላሁ አክበር ይሄ ነው የሰለፎቻችን ግንዛቤ ሰላትን የተወሰው በነቢዩ ዐለህ ሰላቱ ወሰላም ዘመን ከሀዲ ተደርጎ ነበር የሚወሰደው በቃ ይሄ ነው ህኩም ጊዜ አሁን አልመጣም በነቢዩ አለይሂ ሰላቱ ወሰላም ዘመን እንኳ ሰሐቦች በዚህ አይነት መልኩ ነበር የሚረዱት አላህ ይጥብቀን والله አባካቹ ወደ ሶላታችን እንመለስ ሶላት ምናቆራርጥ ሰዎች ወላሂ ሶላታችን አይያዝልን ዙሁርን ሰግደክ አስርን ከተው አበቃ ነብዩ አለይሂ ሰላት ወሰላም እኮ በሐዲስ ነግረውልናል የዓሰር ሰላት ያመለጠው ሰው የዐስርን ሰላት ሳይሰግድ ያሳለፈ ሰው ንብረቱ ሃብቱ ገንዘቡ ሙሉ በሙሉ ቢጠፋ ይሻለዋላሉ አላሁ አክበር መቶ ብር ግን ቢጠፋ አንተ እንዴት ነው ምትሆነው በቀል አምሳ ብር ብትጠፋክ ንግድ ንግድክ የሆነ ነገር ቢደርስብህ ጸጉር ትነጫለክ ትነጫለግ ሰላት ያለፈው ሰው ገንዘቡንም بيتونم نبرتونم بيت بيت أي عليه الصلاة والسلام إن كان صلاة للتتو الله أكبر الله مران الله قد يوم من قد مران الله زنلن السلام عليكم ورحمة الله وبركاته